ናችሁ? አሁን በጣም ቀላል አሪፍ የሆነ ዲዘርት እንሰራለን። ከመጨረሻው ተከታተሉ። አሁን እዚህ ጋር አንድ ሙዝ እንጠቀማለን። ከዛ ግማሽ የሾርባ ማንኪያ የሚሆን ኦቾሎኒ እንጨምርበታለን። ከዛ ቀጥለን ግማሽ የደረቀ ዳቦ እናዘጋጃለን። የቅድሙ ኦቾሎኒና ሙዝ ውህድ ውስጥ የተረካከስነውን ደረቅ ዳቦ እንጨምራለን። ክብ በሆነ እቃ ውስጥ እናበጀውና ለ20 ደቂቃ የበረዶ ፍሪጅ ውስጥ እናስቀምጠዋለን። መጨረሻ የቡና ዱቄት በወንፊት ላይ አድርገን ትንሽ እናሰንስበታለን። አሪፍ ፍሌቨርና ጣዕም ይሰጠዋል። ከመጨረሻው ስላያችሁ አመሰግናለሁ። ከወደዳችሁት ላይክ አድርጉት። ለዚህ ጣቢያ አዲስ ከሆናችሁ ሰብስክራይብ አድርጉ። መልካም ጊዜ